በድጋሚን እንኳን ለብርሃነ ልደቱ በሰላም አደረሳችሁ እንላለን ቀዳሜ ከሰዓቶች ነን በዝግጅታችን እየተደሰታችሁ እንደሆነም እናምናለን ምን ይከተላል ዛሬ በዓል አይደለ እንግዲህ ሌላ ጊዜ በቱሪስቶች አይን ብለን እንግዲህ እነ ሉላ ወጣ ይሉና የሆነ ደስ የሚል ነገር አሳይተውን ይመጣሉ ዛሬ በዓል ስለሆነ ለበዓል የሚሆን ራቅ ያለ ቦታ ለየት ያለ ነገር ከቻላችሁ ትንሽ አስቀድማችሁ ንገሩ አይ አይ እንናገር ምን ይመስላል ትንሽ ከኬንያ ልንደርስ 28 ኪሎ ሜትር ቀርቶን ነው ተመለስነው ኦ 28 ኪሎ ኦኬ ኬንያ ገብተናል መኪኖቹ ላይ ተናል አይተናል መኪኖቹ ግሲገቡ አይተናል እሺ እና አኩና ማታታ ልንባል ስንል ተመለሰናል ስለዚህ ቦታውን ከፕሮግራሙ ብታዩት ነው የሚሻለው ሁሉ ነገር እዚህ እንዳንጨርሰው መልካም ስለዚህ እንግዲህ ለበዓል ልዩ የሆነ በቱሪስቶች አይን ራቅ ያለ ቦታ ነው ሄዱት በአይነቱም ለየት ያለ ዝግጅት ነው አብረን እንከታተለው ታብለን እዚህ ኬንያ ታረፍ ነው የምንገኘው እዚህ ኢትዮጵያና እንዳደነግጡ እንደዛ ስንላችሁ ግን ቦታውን ምን እንነግራችሁ ቀስ ይላል አዎ ሰላም ግራድማን ስቱዲዮ ነው ስካፈስ ሰላላችሁ ብትመጡም ያ ቀንምሽ ተበቅ ቀንምሽ ተበቅ ያገኝተሽ ተበቅሽ ዳጊ ሌሎች ሉላይ ደናነ ሌሎች ሰላም ናችሁ አለን ከዲልሽ አየዘፈንኩላ ነው ኩድም ጽንሰምቸው ከመጣው አየኔ እኔ መሰለኝ ጌቱ ምን በቃ መንገድ ላይ እየመጣን ይያገኝ ነበር መንገዱ እንዴት ነው አሪፍ ነው አደከማችሁ ማለት ማታይም ኤነርጂያችን እንዴት ነው አይ አሪፍ ናችሁ አሪፍ ናችሁ ያላችሁ ሰላም ናችሁ አለን እንግዲህ ደሞ ቱርሜ ያለን ሎጃችን ነው እንኳን ደህና መጣችሁ ካደናቆያችሁ ቱርሚ ላይ ያለው ሎጃችን ደግሞ ለየት የሚያደርገው እያንዳንዱ ሩማችሁ የተሰጣችሁ ቁልፍ አለ አይደለ? ስለዚህ እያንዳንዱ ሩም በአሉት ትራይቦች የተሰየመ ነው። ለምሳሌ የዳጊ ስንት ነው? 05 ነው። ስለዚህ እዚሽ ጋር እንግዶች ሲመጡ ምን እናደርጋለን? ሩማቸውን ያንተ አሁን ዲሜን እየደረሰክ ሉላዬ ስንት ነው? እኔ ደግሞ 12 ማሌ ነው የደረሰው። ለኔ 02 ያብርሽ ደግሞ አርቦሬ ነው የደረሰው። ስለዚህ እያንዳንዱን ትራይብ ሮማችን ላይ ለማንጸባረቅ ሞክረናል ማለት ነው። ጉብኝቶች አሉ። ብዙ ነገሮችን አብረን እናሳልፋለን። እንግዲህ አይነገርንም ታሪክ? አይ አይነገርም። እኔ ቃል ነገርም ሶስት ነው ማሳየው። ስለዚህ ተመልካቾችንም ለማጓጓት ስለዚህ ልግባና ሻወር ምናምን እናርግና ቀያይረን እንጠቃለን። ወበቅ ቀለል ባለ ልብስ አትሊስት እንኳን ፀሐዩ ሪፍሌክት አርጎ የሚመለስ አረ ጥቁር ያለው ልብስ ሰላሩ በድሪያ መምጣት በድሪያም ጥሩ ነው ወደ ጥላ ናችሁ ሰላም እንዴት ነህ እንኳን ደህና መጣችሁ እንኳን ደህና ቆየህ እንዴት ነህ ሰላም ነው እንዴት ነህ እንዴት ነህ እስኪ ያለንበትን ቦታ እንታን ይገርም እዚህ እንግዲህ ኡምራት ነው የምባሉት አሁን እንግዲህ ከዚህ ወደ ወንዝ ዳር ወርደን በጀልባ ነው የምንሻገረው ከዛላ ምንሄዱበት ህዝቡ ስሙ ዳሰነች ነው የምባሉት ዳሰነች ስለዚህ ወደ ዳሰነች ማህበረሰብ ነው የምንሄደው ወደ ዳሰነች ማህበረሰብ ነው የምንሄደው ስለዚህ ወደ ዳሰነች ነው የምናቋረጠው ወንዝ ነው ምንድነው ወንዝ ኡምራት ማለት ወንዝ ኦሞ ነው የምባለው ኦሞ ኦሞ ወንዝ በምንድነው የምንሄደው በጀልባ ነው የምንሄደው በእንጨት ጀልባ ነው
ባይላዊ ኦሞ ወንዝ አናሳሱ ከወደ ከጅማ ነው ገልገልግቤ ነው ቀጥተም ገባ ወደ ሌክቱርጋ ነው ገባ ኬንያ አው ኬንያ ነው ገባ ከዚ ወደ ወንዝ ማዶ እስከ ነሱ ድንበር ምን ደርሶ 28 ኪሎ ሜትር ነው ስለዚህ ኬንያ 28 ኪሎ ሜትር ኬንያ ገባለ አው አደርሰን እንምጣ ይቻላል ኬንያ ደርሰን ይቻላል በጀልባ መሄድ ይቻላል ወደ ኬንያ በጀልባ በኢንጂኑ ነው በዚህ በካ በእንጨቱ የካኑ በዛ አራት ቀን ሶስት ቀን ይፈጃል ለመድረስ ኬንያ የት ነው የሚደርሰው በእንጂኑ ቆራገል ስንት በሰዓት አራት ሰዓት የአምስት ሰዓት ነው የሚደርሰው ኬንያ የት ነው የምንገባው ግን ስንደርስ ኬንያ መጀመሪያ ቶሎኛ የኬንያ ሰራዊት ያለበት ከዛም በኋላ ሎድዋር የሚባል ከተማ አለች እዛ እንገባለን ከዛ በኋላ ወደ ናይሮቢ ነው ስለዚህ ጠረፍ ነው ጠረፍ ላይ ነው በቃ ታላዝ ምን ይዞሮ ኮ ነው ይበልበል አንተ ግን አልተዋወቀን ኦኬ ስሜ ሙልጌታ ይባላል ሙልጌታ ሽክሽክ የዳሰናይ እዚ አካባቢ ተወላጅ ነኝ አስጎብኝም ነኝ እዚ ማህበሩስ እሺ ሙልጌታ እንግዲህ ካናችን የሚያሳምረው ወደዚህ ነው የምንወርደው አዎ እዚ ጋር መውረጃ አለ እቺ ናት ባህላዊ እቺ ባህላዊ ናት በዚህ ነው የምንሻገር እቺ ናት በቃኝ አንቺ ትበቃ ይበቃሻል በሆነ አረ ትልቅ ነኝ አረ እሺ ምስጢር ወይ እንዴ ነኝ ጀልባ ጀልባ ወደዚህ አስጠጓ አንዴ አረ አንተ ቀደም አልበዛ ና ና ችግር የለም ና ወረድ መውረጃ በዚህ ነው ደረጃ አለ መውረድ ይቻላል ና ያዘኝ አባ አዎ አዎ ያን አሳልፈው ወጥንጀኖ ተፈልፍሎ ለዘነት ይሆን አዎ ከሾላ ነው መሰራው በዚህ አካባቢ ሰው ነው መሰራ ወደ 3 ወር 4 ወር ይፈጃ ይሄ ለመስራት አዎ ይሄ ለመስራት ብቻ ትልቁ ላይ ይሻለኛል መሰለኝ እ አለ በዚህ ነይ ነይ አንቺ እዛ ጋር ነው የምትገቢ ና ከኔ እኮ ለግራቹ አለ ብለህ ይበቃኝ ና ግባ ሳውነት የለውም ብለህ ነው አረ እንደዛ ማለት ተጋበል ተጋበል ትንሽት አው አሁን ዙር ዙር ወደዚህ ከዛ ቁጭ በል ቁጭ በል በቂቲ በቂቲ ዳግም በቂቲ አው በቃ በቃ አሁን ግባ ቁጭ በል ፊትን ወደዚህ አዙሮ አዙር አው አሁን ባንኔ በቃ በጣም ጥልቅ አለ በጣም እዚ ጥልቅ ጥልቅ ነው በጣም አልተገኘም እስካሁን ጥልቀቱ አልተገኘም ትራች አይረቀጥም ይሄ እንጨት አሁን ስታይ አየር ላይ ነው የሚቀዘፈው እንጂ መሬት ነክቶ አያውቅም ጉዞ በጣም ደስ ይላል ይደገም ተመችቷችኋል በጣም ምን ነው የሚደገመው ሙቀቷስ ፀሐያነች እንጂ አዎ ቢደገም በጣም ደስ ይል ነበር ትንሽ እንትን ነው ዘብዘቅ ሲል ብንመጣ እኔ እኮ ራሴን እያቀዘቀስኩ ነው ልገጩ ነው ልገጩ ነው አዎ ደረሰን ደረሰን ያዙ እንግዲህ ዳሰናችን ነው እንዲያ መንደር አንድ ቀበሌ ነው የስሙ የቀበሌ ስም በርኮናችን ነው ባሉ አርብቶ አደር ናቸው ከአንድ ቦታ አንድ ቦታ እንቀሳቀሳሉ የሚበሉት ምግባቸው ማሽላ በቆሎ ደም ወተት አሳ ይህን ይጠቀማሉ እና ስምንት ጎሳ ነው አላቸው ጋብቻ
በአራት አይነት ጋብቻ ነው አለው አንደኛው በፍቅር ላይ ተመሰረተ በእውነት አንዱ ጠላፋ አለ እኛ ጋር ሌላ የቤተሰብ ምርጫ አለ አባቱ ወይ እናቱ መርጣ አንድ ሴት ከመረጠች ከዛ አዎ ከዛ አራተኛ ውርስ ነው ወንድሙ ታላቁ ወንድም ከሞተ ታናሹ ያ የምስቱን ይወርሳል ማለት ነው ከነ ልጆቹ ይይዛሉ የሱ ልጆች ይይዛሉ እምወልዶ ግን በሰውዬ ስም ነው የምጠራ በሟቹ ስም ነው የምጠራ እሱስል ከወንድሙ ሚስ አዎ ግን እሱ አዎ እሱ ግን ከሌላ ምስት መኖር አለበት የራሱ አንድ ሰው እኛ ጋር አፍት ቢዳት ካለ እስከ አምስት ምስት ያገባል ላንዱ ሴት 30 እስከ 40 ከፍት ነው መከፈለው እኛ ጋር በቤተሰብ ሲፈቀድላቸው በግድ ነው የሚያገቡት ወይስ ፍላጎታቸው ይጠየቃል እንደገና አልፈልግም ካለች ሴቱ አልፈልግም ካለች ቤተሰቦቹ ያስገድዳታል ከማግባቱ በፊት ትገረዛለች ሲል ግርዛታል እኛ ጋር አሁንም አለ መንግስት ግን መንግስት ያስቀራ ነው አለ አሁን ያስተማረ ነው አለ ጎጂ ለማዳዊ ባል ነው ተብሎ እንድቀር ያደረገን ጠለፋ አለ ጠለፋውን መንግስ አሁን ራሱ አንድ ሴት ልጅ ከፍላጎቶች ከተጠለፈ ሰውዬ ከተያዘ ወይን ቤት ይላካል አዎ እንደዚህ የተደረጉ ሰዎች አሉ የተደረጉ እናፋሉ እና ይሄ ገበያቸው ነው ገበያቸው ነው ጫለም እዚ አሁን ለብሰለት ሩሶች ሲመጡ አንዳንድ እንግዳ ሲመጣ ከዚ ጫለ ይገዛሉ ያ ጫለ እነሱ ኢንካም ነው አባቶች ደግሞ ያው እዚ ጋር የሚያረጉትን ይሄን አሁን ለምሳሌ ነይ እቺን ካከኩኝ አሁን ለምሳሌ የኛ ልጃገረድ እቺ ልጃገረድ ናት አላገበች ጸጉር አሰራራቸው በአራት አይነት ነው አንድ ሶስት እዚ ፍልፍል አለ ከኋላ አንድ አለ እቺ አገብታ ወልዳለች ልጅ አላት ልጅ ሶስቱም አራቱም ሆነም ልጅ አላት በቃ ልጅ አላት ስለሆነች በዚ አሰራር ነው ጋሜንም ይባላል እኛ ጋር በዚህ ጋብቻ ጉተንም ባሉ ጉተን እኛ ሹሩባም እንደሚባል ይሄኛ አይ በቃ የነሱ አሮ እስቲ ለኔ ስጭኝ አግብቻለሁ ነው ያገባለ ያንገት አይ ያገቡት ናቸው ለዛ ይሄንን ማድረግ አርግ አገቡት አላገቡትም ይሄ ጨለ የግድ ያረጋሉ ይሄ ውበት ነው ወይ ወንዶች የሚያረጉ ወንዶች እንደዚህ ያረጋሉ የዚህ አይነት ጫለ ይጠቀማሉ
መሰለኝ ያው ያፈር ነው አፈር ነው የሚሰራው አዎ አፈር ነው የሚሰራው ኖራ ኖራ አዎ ለማን ለምን ለምን ጊዜ ነው የሚቀባው ይሄ ደግሞ ለጭፈራ ለደንሰኝ ምናምን ለሰርግ ምናምን ሁሉ ያላጋ ሰርግ ቢደረጋ ያላገባ ምድር ያላገባ ያው ያላገባ ደግሞ ለደንሰኝ ነው ዳኪ እዚህ ጋር ቆመን ቀረንኩ ፎቶ በኤክሳይትመንት ቢን እዚህ ጋር ዞር እንደሞኛ ሰፈሩ እ አከባቢውን ነው ያዘው አሁን መቀቢ መሆን ትችላለህ እኮ መቀባት ትችላለህ ተጋብተናል እሺ አንተ ደማ ያው ያሽ እሺ አዎ አግቢ አግቢ አግባ ስራ ግባ ቃ እኔ ሱቢስት ነኝ እሺ ሰምታችኋል አዲስ አበባ ቻው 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 አዲስ አበባ አትመጣም እሷ በላቸው እያው አባቴ ካም ወላ ተወጣ ማሁን የነ ምስል የሚመጣው እንትን አርጋ በቃ አንተ ተወጣም በቃ አትወጣም በቃ ኦሆ ምስል ለምን ትፈልጋለህ ኖ ኖ ኖ ምስል አስፈልግ በቃ አዎ ምስል አስፈልግ ንገረው እስቲ አንድ ወንድ በለው ወለሰላ እንዳትፈልግ በቃ አዎ በቃ ንገረው እሺ አሁን ለበ ወደ ቤት ልሄድ ነው አሁን እቺ የነ ምስል ናት እና ቤት ይሄዳለሁ በቃ እዛ ቤት እሷን አስቀራለሁ እናንተ ባዶ መከራን ባቶ ይዛ ትሄዳላችሁ በቃ እነሱ ይዘው ይመለሱ አዎ በቃ እንደዛ ነው እነሱ ይምጡ አዎ እሱ ይምጡ በቃ ሁላችሁ ይምጡና ሰርጉ በሙሉ ያው ያለ ይታረዳል ሰርግ ምናምን ይደረጋል በቃ እነሱ ይምጡ እሱ እነሱ ይምጡ ይምጡ በቃ ይምጡ አዎ ይምጡ ኑ አዎ ይምጡ ኑ አዎ ላታችሁ በባዶ ያለ ተኖች ሻማጅ ዳግ ና ሻማጅ ይወርሳ ካላባሽ ካላ ነገር ሻም እሱ ሻማጅ ነው ሳመሽ ሻመሽ ሳመሽ እንግዲህ ያው እንግዲህ ወናው ክብር ያለው አንተ ነው እንግዲህ ያለው ክብር መጀመሪያ ዘፋኑ አንተ ታወጣለህ ከዛ በኋላ እኔ ኦይታ እዝበደ ስደርስ አወጣለሁ በቃ ጀምርሽ አዎ ጀምረሽ ታርግሽ ሪው ደሶኛል አመስግኛለሁ ግን ለማን ነው ስንት ከብት ነው የምታመጣው ሉላን ለመውሰድ ለእሷ 10 ከብት አመጣለሁ እና 10 10 ያንሳል እኔ ደግሞ 127 ፍየል በስ ደግሞ ያው 27 ከብት አመጣለሁ ፍየል ደግሞ 25 ከብት አመጣለሁ ደግሞ ይበዛል ይበዛል ሁለት ቤት ነው ያለው አብረን እንወጣለን እስከ አዲስ አበባ ደርሰን እንመጣለን ሁሉን ነገር እናመጣለን ቤት እናሰራለን ያለው ሁሉን ነገር እናርጋለን ቤት እናሰራለን አ በቃ ቻው ቻው
ግቢ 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 አንድ ላይ ታረጋቸው ነው አጭ ግቢ አሪስ አጭ ግቢ በጣም እኮ ባለሙያ ነች። መፍጫት ሁሉ ትችላለች። ነያ ሳይ በቃ ነይ ነያ ባለቤቴ ሚስቴ ወይ ነይ ሄ ለስካ አርማ እሺ አዎ አያረለ አያረለ ኧረ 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 ዋ ዋ ዋ ገበስ አዎ ኧረ በጣም እንጂ ደግሞ እየቆየሁ ልጨምር አይሻልም? እሺ ጥሩ ነው። መውደቂያው ይታወቃል። እና እንዴት ነው የምናረገሸኛ? ልሰናበት ቤተሰባ። አዎ ጥሎሹን ግን ተቀበሉ እናንተ። አዎ እኔ እኮ ትርፎች ነው ስም እየኖረ ነበር እየሻብራን አጅጋ። ስለዚህ ከተማ ደግሞ ሄደሽ ያለውን ባህሉን አሳልፈሽ ደግሞ ተሰናብተሽ ደግሞ ትመጫለሽ። እሺ እሺ። ምን እናረጋለን? ታረደ ዘበሬ ታርዷል። በሬ ይዛ ሚስጥር ነው ሚስጥር ነው ከነገር ምን ይሆን የሚጠብቀኝ? ሰርፕራይዝ ነው እንዴ? በሄድኩበት ቦታ ሁሉ ሰርፕራይዝ ይሆነብኝ ነው እንግዲህ። ዛሬ ወፍር እንደሚጠብቀኝ አላውቅም። መሸኛ ነው። ስለዚህ እንሂድ ወደ ሎጅ ደግሞ እዛ እናከናውንሰነባበት በቱርሚና አካባቢዋ ዞር ዞር እያልን አዳዲስ ነገሮችን ያየንበት ፕሮግራማችን ወደ መገባደጃው ነው። ሲጨላልም እነሱም ይገምታሉ። አዎ ሲጨላልም ደስ ይላል። አዎ በምናብ ሁለት ጊዜ መጥቻለሁ። በአካል ዛሬ መጥ በምናብ ሁለት ያስመጡኝ ደራሲ ፍቅረ ማርቆስ ደስታና በዘፈን ደግሞ ጎሳዬ ተስፌ ከቡስካው በስተጀርባ ምን ይመስላል የሚለውን በደንብ አሳይተውናል ሁለቱም በስራዎቻቸው። ዛሬ ደግሞ በአካል መተን የኢትዮጵያ ሌላኛው መልክ ምን ይመስላል የሚለውን በደንብ አይተንበታል። ስናደርጋቸው የነበሩ ነገሮች ስናያቸው የነበሩ ነገሮች በጣም ደስ የሚሉና ውሏችንን ያሳመሩ በቴሌቪዥን መስኮት ለሚከታተሉንም ሰዎች ደግሞ ቀልብ የሚገዙ ቦታዎች ነበሩ። በቋንቋ እንኳን ሳንግባባ የሚሉትን ነገር ሳንሰማ በመተያየትና በመልክት ተግባብተን እኔ እንደውም እግዚአብሔር ይመስገን ባላግኝቼ ታጭቼ የመጣሁበት በጣም ደስ የሚል ቆይታ ነበረ። ዛሬ በጣም ደስ የሚል ቆይታ ያሳለፍ ነው። ሁሌ በፎቶ ከምናየውን ነገር ዛሬ በራሳችን ላይ አድርገነዋል። ሰውነታችንን ተቀብተናል። ሌላ ልብስ ደርበን አምሮብናል፣ አጊጠናል። አሁን ደግሞ ወደ ትልቁ ሰዓት ላይ ደረስን ይመስላል። ያው ሀመር ሲነሳ ምንድን ነው
ኢቫንጋዲ ይነሳል ከቡስኮ በስተጀርባ ላይ እንዳለ ኢቫንጋዲ ትልቁን ቦታ ነው የሚይዘውና ቤቲ ያው ጥሩ ቆይታ ነው የነበረን የወሰድሽን ቦታዎች እንዳለ ደስ የሚሉ ናቸው በጣም እኛ ጋር መምጣት የሚፈልጉ እንግዶች ልክ እናንተ ያደረጋችኋቸውን አክቲቪቲዎች በፓኬጅ ደረጃ ማግኔት ይችላሉ ካንዲሙን ውጭ ሀገር ሜዳ ያስፈልጋል እዚህ ሀገር ውስጥ እኔ ግን ምን መከራለሁ ሁለት ሶስት ብቻ ሆናችሁ አትምጡ እንደዚህ አይነት ቦታ እኛ እውነት ለመናገር ሰብሰብ ብለን ስለመጣን ነው ጥሩ ጊዜ እንድናሳልፍ የሆነልና ሰብሰብ ብላችሁ ብትመጡ የበለጠ ተጠቃሚ ትሆናላችሁ እናንተም ብሎ የእናንተን ፕሮግራም አይቶ ለሚመጣ ኢቢኤስ ብሎ ፕሮሞ ኮድ አውጥተናል ኢቢኤስ ቅዳሜን ከሰዓት ቅዳሜን ከሰዓት ከቱሪስት አይን በሚለው ፕሮግራም ፕሮሞ ኮድ አለን ስለዚህ ሉላን ወይም ዳጊን ወይም አብርሽን ደሞ ሜንሽን አድርጎ ለሚመጣ ሰው ኦልሞስት ከባድ የሚባል ዲስካውንት አዘጋጅተናል ስለዚህ መታችሁ ጎብኙ ተደሰቱ ነው የምንለው እንግዲህ አድራሻችንን ለሚፈልጉ ሰዎች ሪዘርቬሽን ቢሮአችን ዋብሸበሌ ሆቴል ጋር ነው መደወል ለምትፈልጉ ሰዎች 8179 አጭር ቁጥር መጠቀም ትችላላችሁ ተፈጥሮና ድንቅ እንላለን እንግዲህ እኛ በጣም እናመሰግናለን ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ ምንድነው ጥያቄ ነው እሱ ግን እንድታዩት እንዳልተ እንካላያችሁ ዳጊ ያጨው ሰው አለ እሱ ሳታዩ እንዳትይ ዳሬ ምንረታችሁ ነጋዮዴ እንወዳችኋለን በጣም Hey.